የአጠቃላይ ህክምና የጥርስ ህክምና እንዲሁም የህብረተሰብ ጤና አጠባበቅ ትምህርቶች በሳንቴ የህክምና ኮሌጅ በቅድመ ምረቃ መርሃ ግብር የሚሰጡ ናቸው። በድህረ ምረቃ መርሃ ግብር ደግሞ የህብረተሰብ ጤና አጠባበቅ፣ የስነ ተዋልዶ ጤና እንዲሁም ስነ ምግብ ዙሪያ የሚሰጡ ስልጠናዎች ይገኙበታል። ኮሌጁ ታዲያ በዛሬው ዕለት ለምረቃ ያበቃቸው ተማሪዎች በእነዚህ የትምህርት ዘርፎች የሰለጠኑ ናቸው። እንግዲህ በዛሬው ዕለት የተመረቁት 166 ናቸው። ከ166 114ቱ ሴቶች ሲሆኑ 52ቱ ወንዶች ናቸው። ኮሌጁ አብዛኛው 99% ስራው ህክምና ነው ማለት ነው የሚችለው። በእርግጥ የጀመራቸው ተጨማሪ የምርምር ጉዳዮች አሉ። በአመት የምርምር ጉባኤ ያካሂዳል። አብዛኛው እስካሁን ድረስ 4 ምርምሮች የምርምር ጉባኤዎች ያካሂደዋል። አምስተኛ ፕሮግራም ነበረው፣ ግን በኮቪድ ምክንያት ዘንድሮ ተላልፏል። ከዘንድሮ ጀምሮ የራሱ የሆኑ የምርምር ጥናቶች ውጤቶች ለህብረተሰቡ ያቀርባል። እስካሁን ድረስ የምርምር ጉባኤ የሚያካሂደው ተመራማሪዎችን እየጋበዘ ነው። አሁን ግን የራሱ የሆኑ ጥናቶች እያዘጋጀ ነው። በምረቃ ስነ ስርዓቱ ላይ የተገኙት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ ኢትዮጵያ በጤናው ዘርፍ ብቁ የሆኑ ባለሙያዎችን ከምንጊዜውም በላይ የምትፈልግበት ወቅት ላይ እንደምትገኝ አንስተዋል። ተመራቂዎችም ኃላፊነት በተሞላበት መንገድ እውቀትና ክህሎታቸውን ለሀገራቸው እንዲያበረክቱም ጥሪ አቅርበዋል። በዚህ በዲጂታል ኢኮኖሚና በመረጃ ዘመን የበላይ ለመሆን የሚያስፈልጋችሁን የእውቀትና ክህሎት ትጥቅ ይዛችሁ በአሸናፊነት ልትዘልቁ ይገባል። በተጨማሪም ወደ ስራ ስትሰማሩ በአካባቢያችሁ የሚታዩ የጤና ችግሮችን በመለየትና በመመራመር ለችግሮቹ መፍትሄ የሚሆን ቴክኖሎጂ በመፍጠር ወይም በመቅዳትና ተደራሽ በማድረግ ህዝባችንን፣ ሀገራችንን፣ አህጉራችንን እንዲሁም የምንኖርባትን ምድር ዓለምን ላቅ ባለ የሙያ ደረጃና ዲስፕሊን ኢትዮጵያን ወክላችሁ እንድታገለግሉ ጥሬን አቀርባለሁ። ከኢቲቪ ጋር ቆይታ ያደረጉ ተመራቂዎችም በትምህርት ቆይታቸው ያገኙትን እውቀት በስራው ዓለም ለመተግበርና ህብረተሰቡን ለማገልገል ጥረት እንደሚያደርጉም ገልጸዋል። ቆይታ ረጅም ጊዜ ነበረ። ትምህርቱ 6 ዓመት ተኩል ነው የፈጀው። አድካሚ ነው ግን አሪፍ ነው። ሁሉንም ስራ በጥንቃቄ ለመስራት ባለን አቅም በሀገሪቷም ሁኔታ ለመስራት ዝግጁ ነን። ኮቪድ የሰው ኃይል እጥረት አለ በህክምናው። ስለዚህ እዛ ላይ ኢንቮልቭ ፓርቲስፔት ባደርግ ደስ ይለኛል። ቮለንተሪሊም ሆነ ላይክ ተቃጥሮም ሊሆን ይችላል። ፕላስ ወደፊት ደግሞ ያው በዚህ በጤናው ነው ላይክ አፕግሬድ እያደረኩ መሄድ ፈልገው። በአቅማችን ሰውን ለመርዳት እንሞክራለን እና ደግሞ ለቀጣዩም ደግሞ ለሌሎቹ ይህንን ፊልድ መርጠው ህዝቡን እንዲያገለግሉ እንመክራለን። ሳንቴ የህክምና ኮሌጅ ከማማር ማስተማር ሂደቱ በተጨማሪ የምርምርና የማህበረሰብ አቀፍ አገልግሎቶች ላይ እንደሚሳተፍም በምረቃ ስነስርዓቱ ተገልጿል።